በዛሬው መድረክ ላይ አጭር ነገር እንድናገር ስለጋበዙኝ አዘጋጆቹን እጅግ በጣም አመሰግናለሁ ነገር ግን የስፖርት የቦክስን አባባል ልውሰድ አንድ በጣም ሄቪ ዌይት የሆነ ፐርሶናሊቲን ብዙ ሄቪ ዌይት የሆኑ ሰዎች የቆሙበት ቦታ ማቅረብ ቀላል ነገር ስላልሆነ የሚችለውን ያህል እሞክራለሁ እንግዲህ ፕሮፌሰር ባህሩን 7 ዎቹ መጨረሻ አካባቢ የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ሆነን እሳቸው በመጽሐፋቸው እንደገለጹት ታሪክ መማር ማለት የሰዎችን ስምና ዓመተ ምህረት መሸብደድ ነው ብለን የምናስብበት ጊዜ ስለነበረ እዛ የተመደብን ተማሪዎች እንግዲህ በኩርፊያ ወደዛ ዲፓርትመንት ስንሄድ እሳቸው ደግሞ የዛ ዲፓርትመንት ክፍል ኃላፊ የሆነው ሲሰሩ ነው ለመጀመሪያ ጊዜ ያገኘኋቸው እንግዲህ ከዛ ጊዜ ጀምሮ ላለፉት ኦልሞስት አርባ ለሚመጣ ለሚደርስ አመት በአስተማሪነት በተመራማሪነት እንደው መንጠራራት ካልሆነብኝ በስራ ባልደረባነትም በአለቃነትም ከፕሮፌሰር ባህሩ ጋራ ለረጅም ጊዜ ሰርተናል በተለይ ያለፉት 15 ዓመታቶች ፎረም ፎር ሶሻል ስተዲስ አሁንም ጉድ ጎቨርናንስ ውስጥ በጣም በቅርበት ውስጥ እየሰራን የምንገኘው ፕሮፌሰር ባህሩ ስም ሲነሳ በአብዛኛው እንግዲህ የአካዳሚክ ነገር ነው የሚታወቀው የኢትዮጵያ ታሪክ የታሪክ መጽሐፎቻቸው የመሳሰሉት ነው የሲቪል ሶሳይቲ ስራቸው ብዙም አይታወቅም ይሄ የሆነበት በእኔ ግምት ምናልባት የአካዳሚክ ስራዎቻቸው እጅግ በጣም ግዙፍ በመሆናቸው እና በጣም ጥልቅ በመሆናቸው የተነሳ የሲቪል ሶሳይቲ አዘር ሌሎች ስራዎቻቸውን ሸፍነዋቸዋል ብዬ አስባለሁኝ ማለት የመፈልገው በአጭሩ በምን አይነት ምህዳሩ ሲቪል ሶሳይቲ ውስጥ ይሰሩ ነበረ ምን አይነት ነገሮችን አድርገዋል ከዛስ ምን ልንማር እንችላለን የሚለውን ነገር በጥቅሉ ለማለት ሞክራለሁ እንደምታውቁት ሲቪል ሶሳይቲ ከመንግስትና ከግሉ ሴክተር ለየት የሚያደረጉ ሁለት ባህርያቶች አሉት የመጀመሪያው ለትርፍ ያልተቋቋመ መሆኑ ነው ይሄ በመሆኑ የተነሳ ሲቪል ሶሳይቲ ውስጥ ያለን ሰዎች ሁልጊዜ ፈንድ ፍለጋ የለጋሾችን እጅ እናያለን ኑሯችንም ህልውናችንም ከለጋሾች ጋር የተያያዘ ነው ስለዚህ በአብዛኛው እንደምታውቁት ሲቪል ሶሳይቲዎች ተቋቁመው አንዳንድ ጊዜ ለመክሰም የሚገደዱትም በዚህ በፈንድ እጥረት ነው ሁለተኛው ችግር ሴክተሩ ከመንግስት ጋር የሚኖረ ግንኙነት ነው ምንም እንኳን ሲቪል ሶሳይቲውና መንግስት ለአገር እድገትና ልማት በጋራ እንሰራለን የሚል ጊዜ ሁልጊዜ ሲያሰሙ ብንሰማም ያ ዘወትር ሲሆን አናይም አንዳንድ ጊዜ የፖለቲካ ትኩሳቱን ተከትሎ የሚሄድ በመሆኑ የተነሳ ፖለቲካው ሞቅ ሲለው ሲቪል ሶሳይቲ መንግስት መካከል ያለው ግንኙነት ሲሻክር ለስለስ ሲል ደግሞ መልካም ሲሆን እንመለከታለን እኛ ሀገር ደግሞ ፖለቲካው ለስለስ ያለበት ጊዜም ብዙም አላስታወስም ስለዚህ በዛ ውስጥ ነበረ ሲሰሩ የነበሩት እንግዲህ የፕሮፌሰር ባህሮ የሲቪል ማህበራት ተሳትፎ ጉል ውስጥ ዋናው ነው። ግንባር ቀደሙ በማህበራዊ ጥናት መድረክ ውስጥ ነው እርሳቸው በዚህም የሚስማሙ ይመስለኛል ድርጅቱ እቁ ተምራማሪ አቶ ደሳላይ ራመቶ ቀደም ሲልም ስማቸው ተጠርቷል ሌሎች አምስት ሰዎች ጋር በመሆኑ ሁለቱ አሁን በህይወት የሉም አፈርቅላላቸውና ድርጅቱን ከመመስረት አንስቶ በፎረም ፎር ሶሻል ስተዲስ ውስጥ ያልተሳተፉበት የስራ መልስ ያልገቡበት የፕሮጀክት አይነት ነበር ማለት ይከብደኛል ከነዚህ ውስጥ መስራች አባል ናቸው። የመጀመሪያ ቦርድ ልቀምበር ሁለተኛው ስራ አስፈጻሚ ዳይሬክተር የአፍሪካ ቡክ ሪቪው ኤአርቢ የምንለው ታዋቂ የነበረ መጽሔት የእሱ ዋና አዘጋጅ ነበሩ የቦርድ አባል ነበሩ አሁንም ዳግም የቦርድ አባል እና ሰብሳቢ ሆነው በማገልገል ላይ ይገኛሉ ድርጅቱ በአዲስነቱ ምንም የገንዘብ ምጭ ባልነበረው ጊዜ እርሳቸው ከሌሎች መስራች አባላቶቹ ጋር ሆኖ ከኪሳቸው የስራ መስከቻ ገንዘብ እያወጡ ድርጅቱን እዚህ እንዳደረሱት በመጽሐፋቸው ላይ ገልጸዋል በስራ አስፈጻሚነት ዘመናቸው ከባልደረባቸው ከዶክተር ታያ ሰፋ ጋር በጋራ በቀየሱት የቀጣይነት ወይም ሰስተናብሊቲ ፈንድ በሚባለው ብልሃት ድርጅቱን ከመክሰም አደጋ ከመታደጋቸው በላይ ዛሬ በአዲስ አበባ መሀል ቀበና ላይ ትልቅ እንጻ ባለቤት ለመሆን ችሏል እንደ እውነቱ ከሆነ እኔ ፎረም ፎር ሶሻል ስተዲን ከተቀላቀልኩበት ጊዜ ጀምሮ በጣም ያስጨንቀን የነበረው በጊዜው ከነበረው ህግ ጋር የቤት ክራይ ነበረ እንግዲህ ዛሬ ቢሆን ኖሮ ይሄ ድርጅት ምን ሊሆን እንደሚችል ማሰብ በጣም ቀላል ነው ፕሮፌሰር ባህሩና ባልደረቦቻቸው የቀየሱት መንገድ በመከተል ድርጅቱ መቀመጫውን ከማደላደል ህልውናውን ከማረጋገጡ በላይ ዛሬ የተመሰረተበትን 25ተኛ የብር እዮቤልዩ በዓል በሚቀጥለው ጥቅምትና ህዳር ወር በደማቅ ሁኔታ ለማክበር በዝግጅት ላይ ይገኛል እርሳቸውም የዚህ በዓል ዋና አዘጋጅ ኮሚቴ ሊቀመንበር ሆነው በማገልገል ላይ ይገኛሉ በተመሳሳይ ሁኔታ የኢትዮጵያ ሳይንስ አካዳሚ እና የኢትዮጵያ ታሪክ ባለሙያዎች ማህበር ለመመስረት በተደረጉ ጥረቶች ውስጥ ሚናቸው ከፍ ያለ እንደሆነ በቅርበት ጉዳዩን የሚያውቁትም ይመሰክራሉ ሳይንስ አካዳሚው እንደ ማንኛውም ሲቪል ሶሳይቲ ሳይሆን በአዋጅ ራሱን ችሎ እንዲቋቋም መደረጉና ለዘላቂነቱ ሚና ያለው ታሪካዊ ህንፃ ከመንግስት ባህደራ ማግኘቱ ፕሮፌሰር ባህሩን ጨምሮ የመስራቾቹን ርቁ ሀሳቢነት የተሞላበትን አካሄድ ያመለክታል ዘወትርን ክር በተለይ ደግሞ ከቅርብ አስርተ ዓመታት ወዲህ እየተካረረ የመጣው ታሪካችን ተመራማሪዎች ባለሙያዎች ማህበር ዳግም መልሶ ለመቋቋም በሚደረገው ጥረት ምንም እንኳን ተግባራዊ ተሳትፎ ባይኖረኝም በቅርብ ለመመልከት ችያለሁ በዚህም ፕሮፌሰር ባህሩ ታላቅ ሚና መጫወታቸውን የቅርብ ባልደረቦቻቸው ጓደኞቻችንም ይመሰክራሉ ሌላ አንድ በመጽሐፋቸው ውስጥ ያልጠቀሱትን የሲቪል ማህበራት ተሳትፎ ልግለጽ እኔንም ስለሚመለከት ጉድ ገቨርናንስ አፍሪካ ይባላል ይህ መስሪያ ቤት እንደ ፈረንጆቹ አቆጣጠር በ2012 ዓ ም በደቡብ አፍሪካ ነበረ የተቋቋመው ቀጠናዊ ጽፈት ቤቶቹን በተለያዩ የአገሪቱ አካባቢዎች ይመሰርታል እና በ2015 ጀምሮ የነበረው ከፍተኛው ክርክር የምስራቃዊ አፍሪካን ቀጠናዊ ጽፈት ቤት በአዲስ አበባ ይደረግ ወይንስ በናይሮቢ የሚል ነበረ በአዲስ አበባ ለማድረግ የአፍሪካ ዩኒየንን ጨምሮ የተለያዩ ዓለም አቀፍ ድርጅቶች መኖራቸው መልካም ሆኖ እያለ በጊዜው የነበረው የሲቪል ሶሳይቲ ህግ እና ፖለቲካዊ ምህዳር መጥበብ የተነሳ ወደ ናይሮቢ መሄድ አለበት የሚል ከፍተኛ ክርክር ነበረ ይህ በዚህ ላይ እንዳለ አሁን የተጀመረው የፖለቲካ ተሃድሶ ሲመጣ የበፊቱ የሲቪል ሶሳይቲ አዋጅ በአዲሱ ሲተካ ዳግም አዲስ አበባ ላይ የመስረቱ እንቅስቃሴ ተጀመረ ይህንን ማላፊነት እኔ እንዳስተባበር ሲሰጠኝ መጀመሪያ ያደረግኩት ነገር ቢኖር ፕሮፌሰር ባህሩን ማማከር ነበረ ለዛውም አዲስ አበባ በሌሉበት ነበረ ሌላ ከፍተኛ የፕሮጀክት ስራ ይዘው ውጭ ሀገር በነበሩበት ሰዓት በቴሌፎን ቀንና ማታ እየጨቀጨኳቸው ስራውን በሙሉ ኃላፊነት ከመወሰዳቸው በላይ ሌሎች ይህንን አላማ ያሳካሉ ብለው የሚያስቧቸውን ሰዎች በማሳመን የቦርድ አባል እንዲሆኑ አድርገዋል ዛሬ ጉድ ገቨርናንስ አፍሪካ አዲስ አባ ላይ ጽፈት ቤቱን ከፍቶ በአካባቢው ባሉ በሰባት ሀገራት የሚንቀሳቀስ ቀጠናዊ ጠንካራ ድርጅት ነው እሳቸውም የቦርድ አባል የቦርድ ሆነው እያገለገሉን ይገኛሉ በዚህም በጣም አመሰግናለሁኝ እንግዲህ ለማጠቃለል ያህል ፕሮፌሰር ባህሩ የሲቪል ማህበራት ተሳትፎ ቀደም ብዬ ሲቪል ሶሳይቲ ኢትዮጵያ ውስጥ በሚቀሳቀስበት አውድ ውስጥ መመልከት ያስፈልጋል ከዚህ በመጀመሪያ የምንገዘበው ነገር እነዚህ ሁሉ ተሳትፎች ሲያደርጉና እነዚህን አገልግሎቶች ሲያበረክቱ በቀሚነት ለአራት ዓመት ተኩል ካገለገሉበት ፎር ሶሻል ስተዲስ ዋና ስራ አስፈጻቢነት በስተቀር ሁሉም የትርፍ ምንም የማይከፈልባቸው የነፃ አገልግሎቶች ናቸው ይ ከፍተኛ አገልግሎትና ለሀገርና ለህዝብ የተደረጉ ነገሮች በመሆናቸው ትልቅ ከበሬታ የምንሰጠው ጉዳይ ነው በሁለተኛ ደረጃ ፕሮፌሰር ባህሩ በመጽሐፋቸው የግልና የስራ ህይወታቸውን እንዴት አጣጥመው እንደሚመሩ በሚገባ አሳይተውናል ለእኔ ግን ከዚህ ከፍ ያለ ነው ፕሮፌሰር ባህሩ የአካዳሚክ ህይወታቸውና የሲቪል ሶሳይቲ አበርክቶቻቸውን እጅግ አጣጥመው ሁለቱን በአንድ ላይ ማካሄድ የቻሉ ሰው ናቸው ይሄ እንግዲህ አንዱን ስራ እንኳን በሚገባ ለማካሄድ የሚያስቸግረንን ሰዎች ከዚህ ትልቅ ነገር ልንማር የምንችልበት ነው ብዬ አስባለሁ በሶስተኛ ደረጃ በተለይ በመጽሐፋቸው በጠቀሷቸው አህጉራዊ ተሳትፏቸው ኢትዮጵያውያን በአህጉራዊ መድረኮች እንድትቀርብና እንድትወከል በማድረግ ጉባኤዎችን ወርክሾፖችን በሀገራችን እንዲካሄዱ በማድረግ የኢትዮጵያ ምሁራን በነዚህ ዓለም አቀፍ ጉባኤዎች እንዲሳተፉ በማድረግ ከፍተኛ ሚና ተጫውተዋል ለዚህም ተተኪውን ትውልድ የበለጠ በሳቸው አርያነት በማነጽ በኩል እኔም ራሴ ተጠቃሚ ነኝ ማለት ይችላለሁ በዚህ ትልቅ ነገር ነው በአጠቃላይ ፕሮፌሰር ባህሩ የሲቪል ማህበራት ተሳትፎ ሁሉን የቻለ አንድ ሙሉ መጽሐፍ ሊወጣው የሚችል ነው ስለዚህ በአካዳሚም ሆነ ከአካዳሚ ውጭ ያለን ሰዎች ከዚህ የሲቪል ማህበር ተሳትፎ ውስጥ ትል ነገር አድርገን የራሳችንን የምንወስድበት ነው ላለውኝ ለዚህ ቀን ስለደረሱ በጣም ክብር እመኛለሁ አመሰግናለሁ